አንድ ሰው እንግሊዝኛ ማን አያንብብ እኮ አይደለም ግን እኛ ያሉ ለምሳሌ የገብረ ክርስቶስ የእንትኑ የመንግስትና የህዝብ አስተዳደር የሚል የተጻፉ እነሱ ምንድናቸው አሉ ስለነ ኃይለ ፊዳ እነሱን አስላሁን የጻፉትም አሉ የተለያዩ ጻፊዎች አሉ እና አዲስ ዓለም አዩ ምናም ብለን በዚህ አሁን ባነሳነው ርዕስ ፊት የሚያደርጉ አይደለም በነገር ላይ ምናልባት እሱ እናሱ ሌላ ትልቅ ቦታ ላይ መስቀላቸው ናቸው በዚህ ደረጃ አጀንዳ ካስገባናቸው እነሱ ማውረድ እንዳይሆንብኝ ግን ይሄንን መንግስት በጣም ማየት አለበት ማየት ጻፊዎችን መንግስት እየመሰሉ ነው የሚል ማየት እና ቻም ሳይሆን መስመርም አሁን እንዴት ነው መስመርም ይዘው ቢሉ ላይ ብዙ ጊዜ እዚህ ላይ ድርሰትና መጻፍ ላይ ስለሰራው ግራ ይገባኛል እንዴት ነው መስመርም ይዘው ያለፈው አልፎ ነው የሚቀጥለው ላይም ሰራው ወይስ ለባለፈው ርምት መስጠት አለብህ ቀደም ሲል አንተ ለሰንደቅ ዓላማህ ለባንዲራህ ክብር የለህም የየራስ ባንዲራ አለህ የየራስ ባንዲራ አለህ ስልህ የሚወክለኛ የምትለው ሳይሆን የየራስ ትርክት ፈጥረህለታል ለጋራ ለሚያደርግ ባንዲራ ደግሞ ምን የሚፈጠርለት ትርክት የለም ወይም የጠብህ መነሻ ነው ባንዲ ምን በሌላ መንገድ አሁን ከአረንጓዴ ቢጫ ቀይ የጠብ መነሻነት ወደ ኮከብ ያለው የጠብ መነሻነት ደግሞ ተሻገርናል አንዱን ስቴጅ አለፈ ያኛውም በስራት ሳይታረም እንደገና ይሄ አሁን ያለው ሰንደቅ ዓላማ ደግሞ ሌላ ይጠመንሻ ሆኖ መጣል ታሪክም እንደዛው እያንዳንዱ የራሱን ታሪክ ይጽፋል የራሱን ታሪክ መጻፍ ማንበብ መብቱ ነው እያንዳንዱ የጻፈው ታሪክ እውነት ነው ሐሰት ነው የሚሉት ተቋም አስከለሉ ጊዜ ግን አደጋ ነው ለሀገር እውነት ነው ሐሰት ነው የሚለውን መመርመር የሚችሉ ምሁራን አስከለሉ ጊዜ አደጋ ነው የራሱን ታሪክ የሚጽፍበት እውቀት የታሪክ እውቀት አስከለለው ድረስ አደጋ ነው የሌሎች መጻፍ ማንበብ ያልቻለ ታሪክ እየጻፈ መጥቶ ገብረዮት ባይከዳይ ደሙ ማን ነው ብሎ የሚጠይቀኝ ሰው መጻፍ አሳትሞ ኢሚሊየንስ እንትም ብሎ ቪትዝና ምናምን እየነዳ ምሄድ ግን ደሙ ገብረዮት ባይከዳይ ማን ነው ብሎ የሚጠይቅ ሰው እንደ ጻፊልት ቆጥሯችል የክሽፈት ነው ተልቀ አሁን ብዙ ጊዜ የሆነ ያለው ምንድነው ለሽያጭ ከዛ በብሔር ብሔረሰብህ ትጠራበታለህ ደግሞ መጽሐፍ ታሪካችን ያሳተመ ከዛ በየብሔሩ ዩኒቨርሲቲ ደርሷል በዛ ዩኒቨርሲቲ ውስጥ በኮሪደር ሰየምልሃል ትገኛለህ ስራህ እንደው መገኘት ይሆናል ስብሰባ ላይ መገኘት ስካርፍ እየተቀበልክ ማለት ይሄ በጣም በጣም አደጋ ላይ ያለው ሁኔታ ኢቭን ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ውስጥ ተዘፍቀዋል እኔ ጠቅላይ ሚኒስትር ዶክተር አብይ አህመድ አሰተኛ ናቸው ያልኩበት የመጀመሪያ ቀን አሁን መናገር ፈልጋለሁ። ሶስት ማዕዘን እንዲጻፋሉ ማለት እሳቸው ፖፑሊስት በሆነ ሰው መሀል መታየት ይፈልጋሉ። ሶስት ማዕዘን እንዲጻፋሉ ያኔ ገና ኤንኤን ቴሌቪዥን ነበረ። ሀሳብ አዋጠን ቴዎድሮስ ተሾመ ጋር እኔ ምናምን እኔ ታሪክ ያለውበት አለ ህዝቡ አጨበጨበ ሶስት ማዕዘን ፊልም ስለሚወዱ። ሶስት ማዕዘን ፊልም ማለት ደግሞ ደራሲው ተሰርቅ ያለው ብሎ ፍርድ ቤት ቀርቦ ድርሰቱን ሰዎች ምስክር ሆነው እኛ እንደገና መጻፉንና የፊልሙን ድርሰት አስተያየትን በድራስ ያማበር ካሳ የተከፈለበት ነው። ቀድም ከዚህም ከዛም ቀንጭ ብሎ የሚለው ማለት መጻፍ የሆነም ፊልም አረክብ ብሎ ቴዎድሮስን ከሶት ከዛ እንደገና ካሳ የተሰጠበት ነው ሄደት። ይሄ አሁን መሪዎቻችንም ተዘፍቀዋል ባልሆነ ትርክት ውስጥ ማለት ነው። እርካብና መንበርን የሳቸውንኒ በብርስም መጡ እውነተኛ ማንነታቸው ግን ያለው እዛ ውስጥ ነው በትክክል ማለት ነው። በኋላ ከድር ሰተቴንኒ በትክክል ስላልጻፉት ሌላ ከድር ሰተቴ ተጻፈ እሳቸው ማለት ነው። ይሄው ይሄን አሁን የመጣውን መጻፋቸው በእሳቸው ስም የወጣውን ነው። የዳንኤል ክብረት ፔጅ ይታወቃል የደረጀ ፔጅ ይታወቃል ከነ ታይትሉ ማለት ስነ ጽሑፍ ለሚያነብ ለሚከታተል ይሄ የደረጀ ቋንቋ ነው ይሄ ዳንኤል ክብረት ቋንቋ ነው ማለት ይችላል። ይሄ ክሽፈቱ በመጻፍት የሚመጡ ታሪኮች ስተቶች ምን ያክል ደረጃ እንደሄዱ ዩኒቨርሲቲ ውስጥ ያስተማሩ አንድ ሀገር ቀፍ ዩኒቨርሲቲ ውስጥ ያስተማሩ ስለ አንድ ብሔር ብቻ ሌላው ብሔር እንዴት የራሱን ታሪክ እንደተወሰደበትና ምናም ሲጽፉ ይሏሉ። ይሄን የትም ታገኛለ። በቅርብ ጊዜ መጡትን ያጩ የኦሮሞ ብሔርተኝነት የትግራይ ብሔርተኝነት የአማራ ብሔርተኝነት ያልተመለሱ አምስቱ የአማራ ጥያቄዎች የተመለሱ የኦሮሞ ሶስት ጥያቄዎችና ቀሪዎቹ ምናምን ቢሉ መጻፍ ብዙዎች አሉ።
ይሄ ሞኝና ወረቀት ያሳዝተና ይልቅም ቢባል ሀገር ቢወድም ባንድ ዝናብ ወይ መሃባል ንካተ ጣሪያ ስር አንዷ ኮፒ መጻፍ ትቀራለች እንደ ታሪክ ማለት ነው። ማህበራዊ ትስስሩ በሙሉ ከአለም የጎግል ሲስተም ቢጠፋ እነዚህ መጻፎች ይመጣሉ። አሁን ከነዚህ ምንጭ የሚመጣው መረጃ በጣም አስቸጋሪ ነው። እና ለማ የገላጋይን በቀርብ ጊዜ መናቃቸው ነው። እና ለማ የገላጋይ ፍትህ ላይ ሲጽፉ አዲስ ጉዳይ ላይ ሲጽፉ ኢሃዲግን ከሳለው ምናልባት አንበበ ሊሆን ይችላል። ኢሃዲግን ከሳለውን ስታነብ እዛ ውስጥ ያለው መጻጽፎችን እነት ኢሃዲግ እዛ ላይ አይማርም ማለት አይችልም። በርግስ ላልተማሩን ይወደቁት ብዙዎቹ ተጽፎላቸው ነበር። እንደ ኢሃዲግ ድልኛ ሪሳል ነበር በመጻፍ በጣም በብዙ ነገር ቀርቦለት ነበር። ያን ይቀርብለት ሰነድ አለ። በተቃራኒው ኢሃዲግ ሰዎች የጻፋቸውን የነበረከስ መሆኑን እንድ ተቃዋሚዎቹን ነምራራ ጉድና እንልደቱ የጻፋቸው ነመድሉን ብናይ የትኛው ነው እየተነበበ ያለው? የትኛው ነው እየተጠቀሰ ያለው? የማን ነው የተሻለ እየመጣ ያለው? የተሻለ እየመጣ ያለው እኮ የነ ፕሮፌሰር ቀደም የጠራዋቸው ፍቅሬ ተብሎ አጭሬ ማለት የሳቸው የነ ምረት የነ ዶክተር ምረት ደበበ ወይ ሊትሬቸር አልቻሉ ወይ ስነ ልቦና አልቻሉ የተቃወሱ ሰው ማለት ነው። እዛ ላይ አናሊሲስ ሰርተን ነበር ያን ሰዓት ከምናምን ኦዲዮ አለን። የምረት ደበበ የተቆለፈበት ቁልፍ ማለት እንኳን ሊቆለፍ ቀርቶ ቁልፉና መፍቻው እንኳን ያልታወቀ መጻፍ ማለት ነው። ወይ ሊቦለድ ፊክሽናል ጻፉ ወይ የሳይካትሪ መጻፍ አልጻፉ ዝብርቅርቅርቅ ያለ። በነገራችን ላይ እሳቸው የሚያስተምሯቸው ሰዎች ብዙዎቹ እንደዚህ አይነት መጻፍ ጽፈዋል። ከዛ በኋላ ህይወታቸው ማያቸዋል ወይ እንደዚህ የመሳሳት ያልሆነ ፋንታሲ ውስጥ ገብቶ የማግኘት ጠቅላይ ሚኒስትሩን ጨምሮ ማለት ነው። እሳቸው እንትን ስለሆነ እንዲህ አይነት ሰዎች መጥተው ነመረት ደበበ ደራሲ ተብለው ፊት ብለው የቴሌቪዥን መስኮት ያዙበት እና ለማየው ገላጋይ እና አዳምረታ ባንጻሩ ደግሞ ስንት ታሪክ ከጉሬዛ ማርያም አዲስ አበባ ነው የጻፉት። እነ ጌታቸው ኃይሌ የተረሱበት ዘመን ነበር። እነ ጌታቸው ኃይሌ ልክናቸው አይደሉም ሌላ ጉዳይ። እስኪ በእስልምና በኩል በኦርቶዶክስ በኩል በፕሮቴስታንት በኩል ደግሞ የጻፉትን እናስባቸው ብትል በጣም ይሰቀጥጣል። ጭራሽ ሌላ ታሪክ ነው። ኢትዮጵያ እስልምናን ለማጥፋት የሄደችባቸው መንገዶች የሚል መጽሐፍ ታገኛለህ። እስልምና የኢትዮጵያ ኦርቶዶክስ ለማጥፋት የሄደባቸው መንገዶች ሚል ታገኛል። ግራኝ አህመድን እንደ መሪ ነው የምንከተለው ወይስ እንደ አውዳሚ ነው ሚለውን እንኳን ምሁራን ሳይስማሙበት እንደዚህ አይነት አዳዲስ ትርክቶች እየመጡ ችግሩ ነው። እነዚህ ትርክቶች ደግሞ የሚፈጠሩት ዋንኛ መነሻቸው የፖለቲካ ኤሊክቱ ነው። የፖለቲካ ምሁሩ ዛሬ ሲያጠነጥን ስፖንሰር ሲያገኝ ሲያጠና በሚችለው መንገድ ይሄን መጻፍ ይዞ ይወጣል። እነዚህ በእንድን ነው የሚታረቁት። እንደምታውቀው የኢትዮጵያ የስነ ጽሁፍ ስልጣኔ የሚባለው የኢትዮጵያ ስልጣኔ እንግዲህ የአክሱም ስልጣኔ አለ። አለት ወደ ላይ ማቆም እንደሚቻል ዝም ብለን ባጭሩ ከተማ መገንባት እንደሚቻል የራስን ምስልና ቅርጽ ማቆም እንደሚቻል ከዛ ከአክሱም የተቀበለው ከታች ወደ ላይ ሳይሆን ከላይ ወደ ታችም መሰልጠን ይችላል የሚለው ላሊበላ አለ። በኋላ ደግሞ የጎንደሪያን ስልጣኔ ደግሞ እንደምታውቀው ሁሉንም ያሳተፈ አይ ከተሞችን ማዘመን እንችላለን ከአውሮፓ የተስተካከሉ ማድረግ እንችላለን የሚላል። የሸዋ ስልጣኔ እንግዲህ የሸዋ ታሪክ የጽሑፍ ታሪክ ነው። አጼ ዘርዓ ያዕቆብ ከመጡ በኋላ ያሉት በሙሉ ምንድን ያደረጉት ቀሳውስቱን ደባትሩን ሰብስበው በስማቸው የሚወጡ መጽሐፍት፣ በራሳቸው ስም የሚወጡ መጽሐፍት ተጻፉ። ይሄ ሁሉ ወድሞ እንደገና ተጠግኖ ነው ኢትዮጵያ አሁን እዚህ የደረሰችው። ይሄን ለማድረግ ግን የዳንኤል ክብረት 4 ኪሎ ብቻ መግባት በቂ አይደለም። በዳንኤል ክብረት ላይ ደራሲያን የሚያነሷቸው ቅሬታዎች፣ የታሪክ የሚያነሷቸው የሃይማኖት ሰዎች አሉ። ግን ዳንኤል ክብረት እዛ ስለገባ ነገ ዳንኤል ክብረትን ለመተካት የራሳቸውን ትርክት ደግሞ ሲጽፉ የሚመጡ ደግሞ አዳዲስ ወጣቶች አሉ። ይሄን በምንድን ነው የምታስታርቀው የሚለው ህገ መንግስቱ ምሳሌ፣ ህገ መንግስቱን ለመተቸት እኮ መድረክ ስላልተገኘ 4-5 መጽሐፍ ወጣል። ሁሉም የጻፉት ፖለቲከኞች እኮ ስለ ህገ መንግስቱ አቋማቸውን አስቀምጠዋል፣ አታያቸውን አስቀምጠዋል። ኃይለ ሸዋል አስቀምጠዋል፣ ልደቱ፣ መራራ፣ ራሳቸው መለስ፣ በረከት ስምኦን ያላስቀመጠ የለም። ይህንን እንኳን ሰንዶ የኢትዮጵያ ህገ መንግስት ችግር ያለበት ይሄ ነው ብሎ ለማሻሻል እንኳን ማቅረብ የሚችል ተቋምና ሌላ ነገር የለም። እንዲያውም ዩኒቨርሲቲ ውስጥ ያሉ ምሁራን በብሔር ስም የብሔር መጽሐፎችንና የሃይማኖት መጽሐፎችን ሲጽፉ ይውላሉ። በጣም ከፍተኛ ማጥ ውስጥ ነው እየገባን ያለ ነው። አዎ፣ በሌላ ምናልባት በዚህ ላይ የሚጨምረው ምንድን ነው? በመንግስት በኩል የሚነገሩ ንግግሮች አሉ።
በሳይንስ ለሚመራመር ትውልድ መፍጠር እንዲሁም በሐሳብ የሚከራከር ትውልድ መፍጠር የሚሏቸው ነገሮች አሉ። በብልጽግና በኩል ይሄንን እንኳን ቢያንስ በጸሐፊዎችን ማሳየት ይችላል። በሳይንስ የሚጽፉ ሰዎችን መንግስት ደግፈዋቸው እንዲጽፉ ማድረግ ሐሳባውያን እንዲሆኑ። ለምሳሌ በነገራችን ላይ በፍልስፍና ሙያ ያሉት የጠቅላይ ሚኒስትሩ ፍልስፍናን ሲተነትኑ ታያለ ደግፎ። የፍልስፍና አንደኛው መርሁ ደግሞ ምንድነው? ጭራሽ ተቀራኒው። አዎ ከደግፍ ኦሬዲ ፍልስፍና ማለት አመክንያዊ ሐሳብ መስጠት ነው። ስለዚህ ልክ የሱን ደግፈ መታወራ ከሆነ ከሙያነትን ወጣል። ሐሳቡን ነው የምትደግፈው ወይ ይሄ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብለ። ልክ አሁን ግን ያሉ ጻፊዎች 4 ኪሎ እንዲያደንቁ ያደረክ ፈላስፋዎቻችንም አንድም ብሔር እንዲሰድቡ ያደረክ አሉ። ለምሳሌ በስም መጥቀስ ማያስፈልግ ግን በፐርሰናል ወይም ደግሞ በሙያው በጣም አንቱ ምትላቸው ጎበዞች በዶክተር ደረጃ ያሉ ግን አንድም ብሔር ደግሞ ጥምብርክሱን ሲያረጉ መታያቸው አሉ። ልክ ይሄንን መንግስት አደብ ቢያስገዛ ለምሳሌ በደርግ ጊዜ የትኛውም ጽሁፍ ብሔርን የሚሰድብ ጽሁፍ ካለ አይተላለፍ እንዲቆይ ይደረጋል። እሱ እንኳን ይቀር ስለ እነዚህ ወሲባዊ የሆኑ ጽሁፎች እንኳን እንዲቀሩ ይደረጋል። በአጼ ኃይለ ሥላሴም እንዲሁም ደግሞ በመንግስቱ ኃይለ ማርያም ጊዜም። አሁን ያለው ደግሞ መንግስት ቅርጽን ማስያዝ አልቻለም። አንድ መንግስት በነገርህ ላይ ትልልቅ ሩሲያውኖችም ቅድም ያነሳውን ለመጻፍ አለች። ምናልባት ትላንትና ምሽትም እያየኋት ነበረች። ሩሲያ እንዴት ከድንቁርና ተላቀቀች የሚል መጽሐፍ አለ። ቀላል ምናልባት በፒዲኤፍ ምናምን ስታየው 95 ገጽ ነው በፒዲኤፍ ደረጃ ያለው። ዝም ብላ ትንሽ ትመስላለች። ስክሮል እያደረክ አንብበት ጨርሳታለህ። እዛ ጋር ያሉ ግን የሚገርሙ የመንግስት አስተዋጽኦ ያሳያል። የተደረገው ምንድን ነው? ሰዎች አንድ ለምሳሌ ድንቁርና ወይም ኢሊትሬት በተመለከተ አይደለ መንግስት ያሳሰበው፣ ያችን ነገር ትኩረት ተሰጥቶ እንዲሰራ ይደረጋል። ለምሳሌ አሁን የኛ ሀገር በዚች 2 ዓመት እየተደረገ ያለው ያቸው ጸሐፊዎች ህወሓት እንዲሰድቡ እየተደረገ ነው፣ ወይ ኢዜማ እንዲሰድቡ ይደረጋል፣ ወይ አብን እንዲሰድቡ ይደረጋል። ብቻ አንድ ያልተፈለገ ፖለቲካ ወይ አንድ ኃጢአተኛ ፖለቲካ ተብሎ የተፈረጀ ማለት ነው እንዲሳደቡ ይደረጋል። እንደ ጸሐፊ እንዲጽፉ አይደለም የተደረጉ ያሉት። ተንታኞቻችንም እንደዛው ነው ይሆን ያሉት። በፍልስፍና ደረጃ አንቱ ምትላቸውን እንደዚህ ነው ያደረገ ያሉት። በኢትዮጵያ ደረጃ እኮ አሁን በአንድ ቀን አስታውሳለሁ፣ በኢህአዴግ ጊዜ ምናልባት 6 ኪሎ ያለው ተማሪ ሆኜ በፍልስፍና አንድ ወርክሾፕ ተነስቶ አብዮታዊ ዲሞክራሲ በፍልስፍና አንጻር እንዴት ነው መለስ ይህንን ያሰቡት ያደረጉት ነው የተባለው። እዛ ጋር የነበረው እንትን አንገትህ አርፎ ቁጭ አይልም። አንደኛው ዶክተር ወደዚያ ሲያወራ ወደዛ ትሄዳለህ፣ አንደኛው በዛ ሲወራጭ ወደዛ ትሄዳለህ። ሀሳቡ እዛ ሆኜ አብዮታዊ ምን ማለት ነው ወደ ማለት መጣሁ። ከዛ እሱን ስለማንበብ መጣሁ። ከዛ አብዮታዊ የሚባል በእንጀራ ይመነዘራል አይመነዘርም ወደ ማለት ገባሁ። ዳቦስ ያስበላል አያስበላም ወደ ማለት ገባሁ። አሁን ያለው ግን ወይ መንግስታችን እንደሚለው መደመር የሚለው መጽሐፍ ወይ መደመር የሚል አንድ ርዕስ አለና እሱ እንዴት ነው የሚያስኬደው? በመኖር ደረጃ ምን ማለት ነው? ይህንን መጽሐፍ እስከ ማን ጋር አጣቅሰን ማየት እንችላለን? እንደ ህዝብ፣ እንደ ወጣት፣ እንደ ምሁራን፣ ሌሎችም እንዴት ሊያዩት ይችላሉ? መንግስት ምንም የሰጠው ሰጀስት የለም። ይህንን እንደ ፖለቲካ ምሁራን አሉ፣ እነዚህ ካሪነት ላይ ያሉ ወይም ደግሞ ዝም ብሎ ከካሪዎች ጋር ጠጋ ብለው ያሉ አይተን ነበር በአንዳንድ ሚዲያዎች አስተያየት ሲሰጡ። አዎ አስተያየት ነው፣ ግን አስተያየቱ አለበት። አዎ አንደኛው ወደ ሚያዳላም ነገር አለ፣ የራሱን ብቻ አድናቂ ሆነ ነው የምትመጣው ስትመጣ። አዎ የሚይዝ አለ። በዚህ ደረጃ ምናልባት በመጨረሻም ከሆነ ይሄ ሁኔታ በንግግሩ በአውሮፓውያን ሀገራት ማንሳት እንችላለን፣ እንዲሁም ደግሞ የቅርቡ ብዙ ጊዜ ከኛ ጋርም ግንኙነት ስለምታደርገው ቱርክም ማንሳት እንችላለን። በዚህ ረገድ በመንግስት ደረጃ የተቋቋመ ጸሐፊዎችን የሚከታተላል። የሚከታተል ማለት ይህን ጻፍ ይህን ጻፍ ሳይሆን መንግስት የቀረጸው ስትራቴጂ ካለ በጸሐፊዎች ሾልኮ እንዲገባ ይደረጋል። ለምሳሌ ወጣቶች በሱስ እየተጠቁ ነው ወይ ደግሞ ማጨስም ወይ ምንም እንደዚህም ችግር እያመጣ ነው ተብሎ መንግስት አሳስቦት ከሆነ ልክ በጸሐፊዎች ነው የሚሄደው፣ በሚዲያ ነው የሚሄደው። ከዛ ሚዲያ እነዛ ጸሐፊዎችን ያመጣል።
ነገሩ ሳታቀው በአንድ አመት ነገሩ ቅርጽ ይዞ ታገኘዋል። ለምሳሌ ይሄንን ጣሊያንን ደሞ በዚህ ረገድ 100% ያሳካቸውን ማየት እንችላለን። ከአውሮፓ በማጨስ ህዝብ ብዛት አንደኛ ያለችው ጣሊያን ናት። እንዲሁም ደግሞ የጣሊያን እጅግ የሚያሳስበው ጉዳይ በቀ የሚገርም አብዛኛው እንት ናቸው እድሚያቸው የገፉ ናቸው ሰዎች። ስለዚህ እነዚህ እንኳን ካለፉ በተፈጠረው ሁኔታ ወጣት የሚባል አይኖራት ነው እቺ ሀገር። በጣም የነሮሚሮ ሀገር እንደማለት ነው አስቡ። ያደረጉት ነገር ምንድነው? በጻፊዎች ደረጃ አለማጨስ ዘመናዊነት እንደሆነ ፋሽን እንደሆነ ማስተጋባት ጀመሩ። አሁን በዚህ ሰዓት ጣሊያን ከአውሮፓ በማጨስ ደረጃ ውስጥ ያለችም ከአንድ እስከ 3 አታገኛት። ይህ በሁለት አመት ነው የተሰራው። በጣም የሚገርም በዛ ቅጽበት የነበረው ወጣት ላይ ነው ይሄንን አፕላይ ተደረገው። ጻፊዎች አነሱ ማጨስ የተነሳበት አይዲያ ከየት ነው የሚል ያቺ አንዷ ስፔሲፊክ ጉዳይ አነሱ። ስለዚህ መንግስታችንም አሁን ያለው ያንን ያዝለቀቀ የሆነ ወይ ትርምስምሱን በዛ እንጂ በጻፊዎቻችን በኩል የሚሄዱት ነገር በጣም እንትን አንድ ሪቮሉሽን መፍጠር ትችላለ። አንድ የሐሳብ ዳይናስቲ ኢምፓየር መፍጠር ትችላለ። እና መንግስት ልብ እንዲለው የሀገር የተፈጠረው በዛ ነው። ምንጣላባቸው የታሪክም ሆነ የፖለቲካ ትርክቶች በዛ የተፈጠረው። ብናነብ እንስማማለን ኮም ይገርማ። ብናርም በዛም በዚህም እንትን ያለውን ማንብ ማለት ማገናዘብ ነው ሌላ አይደለም። የሁለቱም የተረከውን ታነባለን ልታገናዘብ ይችላል። ግን ይሄ ሀገር በስነ ጽሁፍ ለመማር ያርመንን ታሪክ እና ያርመኖችን ታሪክ የተተረጎሙ ለመጻፎችን ያቸው ካፒታልን ጋር ስባት ገብረ እግዚአብሔር ሶሻሊዝምን ማርክስ ሌኒንስትን እንዴት እንደተረጎሙት እናስብ። የፖለቲካል ኢኮኖሚ መሰረት ሐሳቦች የሚሉ መጻፎች አጫጭር መጻፎች አሉ የተተረጎሙትን እናስብ። የዶስቶቭስኪ እና ሌሎች የራሻ ልቦለዶች የተተረጎሙአቸው እናስብ። የነበረው እንዳልነበረ የሚል መጻፍ እንኳን ቢያንስ ያነበበ ትውልድ የነበረው እንዳልነበረ የሚል መጻፍ ያነበበ ትውልድ አሁን ቆሞ ለማሰብ ይችላል። ልዩነቱ ምን መሰለ? ዱናው የሚል ማቀበቅ ሳታወላውል አድርገውና 10 ጊዜ ለካ አንድ ጊዜ ለመቁረጥ በሚል ማህበረሰብ መሃል ያለው ልዩነት አስቡ። እኛ በጣም የራሳችን ስክነት አለን፣ የራሳችን አስተሳሰብ መንገድ አለን። አንድ ጊዜ ለመቁረጥ 10 ጊዜ ለካ ብሏል ማህበረሰቡ ይተራደርበታል። ሳታወላውል አድርገው የሚለው ደግሞ እየተሸጠ ያለስኛው ሳታወላውል አድርገው የሚለው ነው። ስለዚህ ድንጋይ እንትን ብትል ብታቃል በርግጥ የሚያስፈልግበት አንግል ቢኖርም አለ። ግን በምን መንገድ ነው የምትረዳው? ምንም ያሰቆ ነገር በሙሉ ትክክል። አሁን እዛው ውስጥ የተቀመጡኩ 10 ነገር ሳታወላውል የቢዝነስ ሐሳብ አንድ ነገር ለመጀመር አዲስ ነገር ለማድረግ ሊሆን ይችላል። 10 ጊዜ አንዴ ለመቁረጥ 10 ጊዜ ለካ የሚለው ግን የትም ቦታ ብትከተው ያስኬዳል። የትም ቦታ ለመጣላትም አብረ ለመኖርም ያስኬዳል። ምሳሌ ጠቅላይ ሚኒስትራችን ኢሳያስ ጋር 10 ጊዜ ቢለኩ ይሄን ሁሉ ነገር አያመጡም ነበር ያስባሉ እኛ እንደምነት ማለት። ሌላ አንዳንድ ደግሞ ጻፊዎች ምሳሌ ቀደም ሲል አንተ የህዋት ምናም ብለህም እንዳነሳው የተጻፈም አሉ። አሁን ደግለለ ጠቅላይ ሚኒስትሩ ሰውየው የሚል መጽሐፍ ታተሟል። ደረጀ በላይ ነው የሚባል በጣም ምናከብረው ጻፊ ነበር። ከዛ በኋላ እኔ እንደውም ፊስቡክ ላይ ብሎክ አድርጎኛል። ትንታጎች የሚል መጽሐፍ ጻፈ ለማና አብይን ይዞ ማለት ነው። በጣም እንግዲህ እሱ የራሱ ቀለም ያለው መጽሐፍትን የሚጽፍ አርቶት የሚሰራ ሀያሲ አዲስ አድማስ የሚቆየ ነው። እንደው ጠቅላይ ሚኒስትሩ በተሾሙ በሁለተኛው ጊዜ ትንታጎች የሚል መጽሐፍ ጻፈ በሁለተኛው ሳምንት ማለት ነው። እንዴ ይሄማ ተአምር ነው። የት ሄደ ነው አጥንቸው? እዚህ ሂጄ እነሱ አካባቢ አዎ ለማና አብይን አጥንታቸው አዎ ይህም ባለን እንግዲህ አንድ አመት ሳይሆን ለማና አብይ የተለያዩ ሰዎች እንደሆኑ ዝም ብሎ ታሪክ እንኳን መሰከረ ማለት ነው። ትንታጎቼ ማለት ትንታግ በእርግጥ የጸጋዬ ገብረ መድኅን ቃል ነው። እንትን አጼ ቴዎድሮስ የሚመጡትን ነገብሬን ትንታጎቼ ብሎ ይጠራቸው አን ያን ወስዶ ተጠቅሞ ጻፈው። እንዲህ አይነት ችኮላዎች የነበረው እንዳልነበር ያደርጋሉ። ደግሞ ሌሎች ደግሞ በጣም አስተዋዮች ደግሞ የማስጠንቀቂያ ደወል ብለው እንደነ ሚካኤል አይነቶች ደግሞ የጻፉት ደግሞ ይሄው ለማስጠንቀቂያ ደወል በሙሉ ተፈጽሞ እኔ ጎርባቾር የማለት ቀራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ። ትውልዱ ላስተውሎት እንዲጋለጥ ማድረግ አለበት። በእርግጥ ግጥም ለማዳመጥ ለማሰላሰል አስተውሎት ውስጥ ለመግባት ሀገሩ አሁን አይመችም። ግን አስተውሎት ስትገባ ነው የወቀቱ ሲግም ጉባኤውን አይተህ
ስብሰባ በጣም እየበዛ የተንዛዛ ችግር ላይ እንደሆነ ምታቀው ስሬስ የምናገሩ አስተውሎት ላይ ስትገባ ነው። ጦር አውርድን ሞራም ማለት 4 ኪሎ ዙሪያ የተሰበሰቡ ሰዎች ምን ያክል መሪዎችን ሊሸውዱ እንደሚችሉ ይሄ የሞራን ተምክት ይባላል አይደል? ጦር በቃ በጣም ጦር ከለለማ ሀገር አይገነባም ብሎ የሚያስቡ ከመሪዎች የትም ቦታ ያሉት በክልልም ያሉት ሞራን ሊያስቡ የሚችሉት አስተውሎትን ሀገሩን መረጋጋቱን ሲፈጠር ነው። ትርቱት ዘግቷ በኮሮና ቫይረስ ምክንያት የኢንተርኔት አቅማችን እናቀዋል። የተማሪዎችን የኪስ አቅም እናቀዋል። የሚጠቀሙበት የስልክ ቴክኖሎጂ ደረጃ እንኳን እናቀዋል። የቴሌቪዥናችን መጠን ኳሊቲ እናቀዋል በደረጃ። ስለዚህ ንባብ መጽሐፍ ሃርድ ኮፒ ወይም ሸካራ ቅጂ ለኢትዮጵያ አሁንም ቀዳሚ አማራጭ ነው። ቴክኖሎጂ ስለመጣ ፌስቡክ ስለመጣ ምትለው አይደለም። እሱ አማራጭ ነው። ያ አይቀርም። አንድ ቱል ነው የመጣልህ አንድ መንገድ ነው። ይሄ ግን ግዴታ ነው። ይሄን ለማድረግ ደግሞ መበረታታት ያለበት ነገር መበረታታት አለበት። ምሳሌ በርቀት ታክስ ፍሪ ሆኖ አልተቻለም። ወረቀት አሁን እንግዲህ ሳንሱር የለም አትለው ወይም ደግሞ የመጻፍት ካበረታታው አንዱ ታክስ አይጠለም። ግን ወረቀቱ ቀለሙ ፕሪንተሩ በታክስ ነው የሚመጣው። ያው ዘዘው ተጣጣ ማለት ነው። ምን ይሄ በጣም ብዙ ጊዜ ቅሬታ ያስነሳም። ይሄም ሆኖ ግን ሀገሩ መልካም ነገር አላገኘም። እንደ መንግስትም ሳይሆን በተለይ ውጭ ሀገር ያለው ኢትዮጵያን ደግሞ በተለይ የሚመለከቱ የሚጻፉ መጻፎች ላይ የሚሰጧቸው አስተያየቶች ፈንድ ሲያረጉ ምን ሲሉ ለሀገሩ እዳና ችግር ማውረስ የለባቸውም ለመጪ ትውልድ። እኔ የቤዝነት ተክለ ሐዋርያት ተክለ ማርያምን ፋቡላ ቲያትርን ወይም ደግሞ ሌሎችን ተምሬ ቢሆን ካየሁት ከሰማሁትን የልጃቸውን ያሳቸውን አጥንቼ ቢሆን የሐዲስ ዓለማየሁን አጥንቼ ቢሆን አሁን ላለሁበት ማንነት ይጠቅመኛል። በግልጽ ለመናገር ማለት ነው። አሁን ላለንበት ማንነት ይጠቅመኛል። እንደውም ወደዛ እንድመለስ የሚገፋፉኝ ነገሮች እንዲበዙልኝ ይፈልጋለሁ። በጣም ከፍተኛ አስተውሎት ነው፣ ከፍተኛ መስመር ነው። አሁን ግን አንተ ቅድም እንዳልኩ የፈረንጆቹ መጽሐፍ በሙሉ ገበያ ላይ ወጥቷል። እንዴ የመንግስት እንዴት ይወድቃል እኮ የሚለውን እኮ ለመተርጎም በመንግስት ደረጃ ሜጋ እንደ መንግስት ነበር ይቆጠር ያኔ ስፖንሰር ተደርጓል ለማው እንዲያውቁት። ግን አሁን የትኛው ነው እየተሸጠ ያለው? እንግሊዘኛው ነው እየተሸጠ ያለው። አማርኛው ግን በሰዓቱ ተሸጠ በቃ ቀረ። ለምን? ከቋንቋ አንፃር ብቻ ሳይሆን ማለት ለሀገራችን ነባራዊ ሁኔታ እንዲሆን ነው። ትርጉም ማለት ቃል በቃል ትርጉም አይደለም፣ የስነ ጽሑፍ ትርጉም። በጤግሮስ ወንዝ አስመስሎት ከሆነ በአባይ ወንዝ ማስመሰል አለብህ። በህዝብ ውስጥ ህልውና እንዲመጣው የዛኛውን ህዝብ ባህልም የዚኛውን ህዝብ ባህልም ማወቅ አለብህ ለመተርጎም። ግን ሳንሱር በዚህ ሰዓት ይኖር ይሆን? ምናልባት ባልደረባ ጓደኛችንም የያየ ሰው የአንድት መጽሐፍ እሱ ምን መሰለ የሃዲግ ሻጮች አጋጣሚ ጠይቄ እንዳታዞሩ ተብለናል ያለኝ ልጅ አውቀ እውነት ነው እንዳታዞሩ ተብለናል ሳይሆን ምን ያደርጋል የዛሬ ወር ምናምን የነበረ ነው ይታተማል። ልጅ ውስጥ ወጣ ለራሲ ውስጥ ወጣ ማተሚያ ውስጥ ወጣ መጽሐፉ ግን ህዝቡ እጅ አይደርስም። አንደኛው በሃዲግም ሲፈጸም የነበረ ሳንሱር 5000 ሳተመህ አልቋል። ህዝቡ ግን አልደረሰው። ኢቭን ጓደኛ ሳይደርሰው ማን መጥቶ በኩንታል ሰብስቦ እንደሚወስደው ሌላኛው ሳንሱር ነው ይሄ። አዎ እንደውም አጋጣሚ ከባልደረባዬ ጋር ነበርኩኝ ያየሰው ላይ ወቲም ሲሞን ይስነለ የተፈጸመው መጽሐፉ እንዳይሸጥ ሳይሆን መጽሐፉ ህዝቡ ጋር እንዳይደርስ ነው የተደረገው። ተገዝቷን ተሽጧል እንዴ አይነት እንዳይደርስ። አዎ በፊትም የተደረጉ ናቸው። የነ ክፍሉ ታደሰን የነ መንግስቱ ኃይለ ማርያም የኤርሚያስ ለገሰን ያው እንግዲህ ኤርሚያስ ለገሰ በእነ መለስ ላይም በሌሎችም ላይ ስጽፍ የነበረው እናውቃለን። እነ ተስፋዬ ገብረአብ እኮ ናቸው ይህን ሀገር እንደዚህ ያደረጉት። እነ ተስፋዬ ገብረአብ በሰጠን ቅር እኮ ነው እየተመራ ነው ያለን። የኦሮሞ ፖለቲካ ሁሉም ደራሲ የሚናቅበት ሀገር አለ። ስፖንሰር የተደረገ ሰላይ ተስፋዬ ገብረአብ በሰጠህ መስመር ነው። ወደንም ጠላንም ደራሲያን ይመሩናል። በነገር ላይ 100% ያውም ተስፋዬ ገብረአብ ከእነ አለማየሁ እንዲበልጥ ተደርጎ ማለት ነው። ይሄ ችግር ሆነ። በሌላ አንጻር ደግሞ መንግስት የተቋማትን ስም ሲሰጥ ርዕስ ያወጣ አንዳንድ ህትመቶችን ሰነዶችን ሲያትም ደራሲያን ያስፈልጋሉ። እንደ እነ ፋና አይነቶችን ስም ያወጡ ፋና ቴሌቪዥን ብሎ እስከ ማውጣት የደረሱ ደራሲያን አሉ፣ ምናውቃቸው ማለት ነው። ቁጭ ብለው እንደ እነ ሜጋ ምናምንን እነ ኃይለ መለኮት መዋል ናቸው ያወጡት። እነ ታፈረ፣ እነ ደምሴ ጽጌ ያ ግሩፕ እነ ውግቸው ተረፈ የነበሩበት ግሩፕ ነው ነጋሽ ስብሐት። አሁን ደግሞ መንግስት የሚያወጣው የማኒፋክቸሪንግ እና የእንትን ኤክስኪዩቲቭ እና ምናምን ብሎ ይለጥፈዋል።
ህዝቡ ምን እንደሆነ ስሙን እንኳን ለማወቀርቶ መጥቶ የቅርጫት ስራ ሁሉ ሊጠይቅ ይችላል። የኢንዱስትሪ ማኒፋክቸሪንግ ብለው ማለት እንዲህ አይነት ስሞች ሁሉ ደራሲያን ተቀማቸው በዛ ልክ ነው። የትኛውም ትግረኛም ላይ በለው የትኛውም ቋንቋ ላይ በለው የእንግሊዘኛውን ቃል በሙሉ ለካምፓኒዎች መስጠት ለሆቴል ስሞች መስጠት በባልና ቱሪዝም ሲሰራበት ነበር መሰለኝ። ለምሳሌ ራሱ ብልጽግና አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ተው የምርጫ ቦርድ እንደዚህ አይነት ቃላት ያግዳል ሁሉም ህዝብ በተለያየ መንገድ የሚጠራው ቃል የፓርቲ ስም አይሆንም። ኢትዮጵያ ሚል ፓርቲ ቢኖራው አስቡ የኢትዮጵያ መንግስት ሲል ይጠራል። ኢትዮጵያ ለናለማ ሲል ይጠራል። ኢቭን ችግኝ ብትል ማለት ችግኝ ልንዘራ ነው የችግኝ ዘር ምናምን ስትል በሙሉ ይጠራል። ብልጽግናስ በግለሰብ እኔ መበልጸግ ፈልጋለሁ ምን ብልጽግናችን እንትን ነው የፓርቲው አባል ሆናለሁ ማለት አይደለም። ይሄም በሙሉ ሆን ተብሎ ታስቦበት የመንግስት ተቋም ወጥቶ ምንድነው የሚለው አሁን የትራንስፖርት ሚኒስትሯ ኢትዮጵያ በትራንስፖርቱ ዘርፍ የምታደርገው መሰረተ ልማት ለሀገሪቱ ብልጽግና እንዲረዳት ነው ትላለ። ብልጽግና የሚለውን ከህግ ውጭ አምጥተው ያስገቡት የደራሲዎች ሚና ቢኖር ህጉም ይከለክላል እነዚያን ስሞች ብልጽግና ይሉት ኢቭን መጻፋቸው መደመር አይሉ በርግጠኛት ምናገር ማለት መደመርና ሲነርጂ ምንም የተለያዩ ነገሮች እንደሆኑ ደራሲዎች ይነግሯቸው ነበር። እንዴ አይነት ነገሮች በሙሉ ሊታረሙ ይችላሉ። ግን ዋናው ግን ማህበራዊ ሚዲያው የፖለቲካ ፓርቲዎች የተሳሳተ ትርክት ምናምን ከምንለው እኩል በላይ እኩል ሳይሆን በላይ መጻፍትና ደራሲ ወይም ደግሞ ደራሲ ነይባይና መጻፍት ናቸው የሚባሉት ስለሚለያዩ ማለት አለማየሁን ደራሲ ማለትና ምረት ደበበን ደራሲ ማለት በጣም የሰማይና የምድር ነው እንግዲህ የሰማይና ምድር የሚለው በተለምዶ ማለት ነው። ምረትንም ደራሲ ብዬ አለማየሁን ደራሲ ብዬ ማቀም ማውራት አልችልም። እንደዚህ አይነት ስተቶች እየተፈጠሩ ሀገሩ ችግር ላይ ሆኗል ሚል ነው ያነሳነው። በዚህ እናጠቃል መሰለኝ። ኦኬ እሺ ተመልካቾቻችን የዛሬ ፍሬክናፍ ፕሮግራማችን በዚህ ያበቃል። ሀገር ተክለብራን እኔ በቃሉ ለምሮ አብረን ነበርን። መልካም ጊዜ እንመኛለን።